በስማ ወወልድ ወንፈስ ቅዱስ አህዱ አምላክ አሜን የተወደዳችው የልል እግዚአብሔር ቤተሰቦች የመሬታችን የቅድስት ድንግል ማርያም ወዳጆች በልል እግዚአብሔር ስም እንደምን እንደምንዋላችው እንደምናመሻችው በቸርነቱ ጠብቆ ለዚህ ችለት ለዚች ሰዓት ያደረሰን ለባህሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን ጣይመ ዝማሬ ላሰማን ዲያቆን ወንድማችን ጌታነ ዝማሬ መላእክት ያሰማልን ሁላችን እንደምናስታውሰው ዘውተር አር ከማቴዎስ ወንጌል ምዕራፍ አምስት ተነስተን ተከታታይ የምንማረው ትምህርት አለ ለዛሬ እሱን አንቀጥልም የማንቀጥልበት ምክንያት ነገ ታህሳስ 2 ሁለት ቀን ብስርያት ተብሎ ተሰኝቶ ሊቀ መላይት ቅዱስ ገብርኤል ለመቤታችን ያበሰረውን ብስራት የምንዘከርበት እና መቤታችንን በአሏን የምናከብርበት እለት ነው ዋናው እንግዲህ የተፈጸመበት ይህ የሆነበት መላእኩ መቤታችንን ያበሰረበት ቀን ታሳሳይ ሁለት አይደለም በመጋቢት በወራ መጋቢት ምዕራፍ 20 ቀን 29 ላይ ነው በወራ መጋቢት በ29 ማለት ነው መልአኩ መቤታችንን አብስሯል በዕለተ እሁድ መቤታችን ቃሉን መዝና መርምራ በእምነት ቃል ተቀብላለች አካላዊ ቃልም በማይጸነ ድንግል ተቀርጸዋል አምላክ ሰው ሆነዋል ማለት ነው ስለዚህ ጽንሰቱ የሚታሰበው ብስራቱም ጽንሰቱም የሚታሰበው በመጋቢት 29 ነው ይህ ቀን ግን በአብይ ጾም ይውላል ከዚያ የተነሳ በአሉን በድምቀት ደግሞ የአብይ ጾም በአል አከባበር ራሱ አፈጻጸም ስላለው በደንብ በጎላ ሳይከበር እንዳይቀር ደቅሲዎስ የተባለ ደግሰው በታሪክ የታወቀ ነው የመቤታችንን ተአምር ያሰባሰበ የመቤታችን ወዳጅ ነው መቤታችንም ቃል ኪዳን የገባችለትና ማንም የማይቀመጥበትን መንበር መቀመጫ ወንበር የሰጠችው ደግ ሰው ነው እና ይህ ደግ ሰው ደግሞ መቤታችንን ለማስደሰት ፍቅሩን ለመግለጽ ማለት ነው ካለው ፍላጎት የተነሳ ታምራቷን ማሰባሰብ አንድ ስራው ነው ሁለተኛ ደግሞ መልአኩ እሷን ያበሰረበትን ቀን ለውጦ በታሳስ 22 ያደረገው እርሱ ነው መጌታችን ደግሞ ይህን ተቀብላለታለች እና በታሳስ 22 ደግሞ አርፈዋል እርሱ እንግዲህ ስራውን ከሰራው በኋላ ነው የሚያርፈው መቼም አለ አይሰራው ከዚያ እንደተቀበለችለት ለማሳየት ደግሞ በአሏ በሚከበረበት ቀን የእሱም ቀጥሎ መታሰቢያ እንዲሆን ደግሞ በታሳሳ ሁለት ረፍቱ ሆነዋል እና ይሄ በጣም የሚያስደንቅ ነው የእግዚአብሔር ስራ እና እጅ ያለበት መሆኑን ያስገነዝበናል። ስለዚህ ባጭሩ በአለብ ነው ማለት ነው ታሳሳ ሁለት የቅዱስ ገብርኤልን ነገር ያስነግራል የመቤታችንን ነገር ያስነግራል ማለት ነው እና ለዚያ ነው ዛሬ አሁን በጸሎተ ወንጌል የሉቃስ ወንጌል ምራፍ አንድ ከቁጥር 26 ጀምሮ ያነበብ ነው የብስራት ዜና ያለበት ስለሆነ ነው ማለት ነው ሊቀ ሊቀመላይ ቅዱስ ገብርኤል ወደ መቤታችን እንዴት እንደመጣና ያበሰረበትን ሁኔታ ነገረ ብስርዓት ነው እንግዲህ ትምህርታችን ማለት ነው ይህንም በደንብ ታሪኩን መልሶ መላልሶ በጣም ማጤን ያስፈልጋል በውስጡ ብዙ መልእክት ስላለው እና አንዳንድ ደግሞ ከመናፈቃን የሚመጡ ጥያቄዎችንም ራሱ የሚመልስ ስለሆነ ማለት እና የሉቃስ ወንጌል ምራፍ አንድ ቁጥር 26 ላይ ወበሳድስ ወር ተፈነ ገብርኤል መልአክ ይላል በስድስተኛው ወር ሊቀ መላእክት ቅዱስ ገብርኤል ተላከ ማህበ እግዚአብሔር ከእግዚአብሔር ተላከ ነው ላኪው ማነው ነው እግዚአብሔር ነው ተላኪውሳ ሊቀ ቅዱስ ገብርኤል ከእግዚአብሔር ዘንተ መቼ ተላከ በስድስተኛው ወር ስድስተኛ ወር ማለት ስድስተኛው ሺ ማለት ነው ይሄ ማለት ቶ ዘመን ሲፈጸም ማለት ነው አቆጣጠር አለ እንዲህ ያለ አቆጣጠር በሙሉ መቁጠር ማለት ነው እና ደግሞ ያነሰውን መግደፍ ለምሳሌ 318 ሊቃውንት አሉ አይደል በጉባኤ ኒቅያ አሁን 8 ቱን በመቶ ቁጠሩ ብንባል በመቶ ብንቆጥር ሰለስቱ ሚት ነው የምንለው ሶስት መቶዎቹ ነው የምንለው 18 ከ በታች ነው ይገደፍና ሶስት መቶ ሊቃውንት ይባላል ሰለስቱ ይባላል ትክክለኛውን ያን ኤግዛክት ፊገር ግለጹ ከተባልን ሶስት መቶ አስራ ስምንቱ ሊቃውንት ነው የምንለው በመቶ ሲቆጠር ስለዚህ አምስት ሺ አምስት መቶ በሺ ቁጠሩ ብንባል ስድስተኛው ሺ ይባላል በወር ቁጠሩት አንድ ሺውን አመድ አንድ ወር አርጋችሁ በወር ቁጠሩት ብንባልስ ስድስት ወር ነው ምንለው ማለት ነው አያችሁ አቆጣጠሩ ስለዚህ በስድስተኛው ወር ማለት አምስት አምስት መቶ ዘመን ሲፈጸም አምላክ ሰው የሆነው ማለት በሐሙስ ዕለት ወበመንፈቃ ለዕለት እትወለድም ሞለት ተወለድ በ ነው የተጻፈው በአምስት ቀን ተኩል ማለት ነው ይሄ ሲፈጸም ከልጅ ልጅ ተወልጄ አድና አሉ ብሎ እግዚአብሔር ላዳም ነው ቃል ኪዳን የገባለት ማለት ስለዚህ አምላክ ሲሆነው አምስት ዘመን ሲፈጸም ነው እንላለን ይሄ እንግዲህ ተሰፍሮ የተነገረ ስለሆነ ነው ላስላው ያለ ሰው የመጽሐፍ ቅዱስን ታሪክ ካወቀ ሳዛባ ከቆጠረ ከአዳም አንስቶ ትውልድን ሁሉ እየሰፈረ ከመጣ ቁጥሩን ያገኘዋል ችግር የለም ማለት ነው እንደሱ ደግሞ የሚዘረዝሩ መጽሐፍት አሉ የቁጥር መጽሐፍቶች አሉ ማለት ነው ስለዚህ የሚያሻማ አይደለም አምስት ዘመን ሲፈጸም አምላክ ሰሆነ ይሄ አንዱ አቆጣጠር ነው በስድስተኛ ወር ማለት ደግሞ በአንድምታ አንድም ይባልና ሁለተኛ ጉዳይ ይነሳል ስድስተኛ ወር ምን ነጥብ አለው ካላቸው ቅዱስ ገብርኤል መቤታችንን ከማብሰሩ በፊት ቀድሞ ወደ ሌላ ደግ ሰው ተልኮዋል ማን ሱ ካህኑ ዘካርያስ አይደለም ወደ ተላከና ሚስት ኤልሳቤጥ ልጅ ተወልድልሃለች ስሙን ዮሐንስ ትለዋለ በመወለዱ ብዘው ደስ ይላቸዋል ብሎ አብስሮታል ይህ ቃል ተፈጽሟል አሁን ታሪኩን ላለማርዘም ተፈጽሟል ከዚያ በኋላ ዮሐንስ ተጸንሶ በብስራተ መላእክ ስድስት ወር ሲሆነው ለኤልሳቤጥ ፅንስ ማለት ነው ስድስት ወር ሲሆነው ነው ቅዱስ ገብርኤል ወደ መታችን የተላከው በስድስተኛ ወር ማለት ለኤልሳቤጥ ፅንስ ስድስት ወር ሲሞላው ማለት ነው ሊቀ ቅዱስ ገብርኤል ወደ መታቸው ወደ ቅድስት ድንግል ማርያም ተላከ ሁለት ነጥቦች ያዝን ማለት ነው አንደኛው ዘመኑን ያሳያል 5500 ዘመን መፈጸሙን ሁለተኛው ደግሞ የኤልሳቤጥ ፅንስ ስድስት ወር ሲሆነው ማለት ነው እና ለምን ኤልሳቤጥ ፀንስ አለች ብሎ ይነግራት የለለ መቤታችን ምልክት አድርጎ በደንብ የተረጋገጠ ምልክት እንዲሆን ሆዷ ገፍቶ የሚታይ የሚታወቁ ነው ማለት ነው የዚያን ጊዜ ነው መልአኩ ወደ እመቤታችን የተላከው በስድስተኛው ወር ተላከ ላኪው እግዚአብሔር ነው ሁልጊዜ መርሳት የሌለብን ነገር የላከው እግዚአብሔር ነው ከእግዚአብሔር ዘንድ ወደ አንዲት ድንግል ተመልከቱ ወደ ቦታውም መቤታችን ወዳለችበት ቦታ ቦታውም ይጠቀሳል በትክክል ናዝሬት ወደምትባል ወደ ገሊላ ከተማ ይለናል ማለት ነው እና ናዝሬት ሰፊናት ገሊላ በናዝሬት ከሚገኙ አውራጃዎች አንዷ ናት ስለዚህ ናዝሬት ከናዝሬትም ገሊላ መቤታችን ያደገ ገሊላዊት ትባላለች መሄታችን እና ናዝራዊት ትባላለች ገሊላዊት ትባላለች ልጇ ኢየሱስ ክርስቶስም ናዝራዊ ይባላል ለምንድን ነው ናዝራዊ የሚባለው ናዝሬት ተወልዶ ነው አይደለም ናዝሬት አልተወለደም የተወለደው ቤተልሔም ነው የተወለደው ትንቢቱን በቤተልሔም ይወለዳል የሚል ስለሆነ ማለት ነው ቦታውን አላሳ ሰዓት ማምላካችን በቤተልሔም ነው የተወለደው ነገር ግን ወደ ግብፅ ተሰዶ ሲመለስ ተመልከቱ ወደ ናዝሬት ነው የገባው ለምንድን ነው ሄሮድስ ሲሞት የሄሮድስ ልጅ ነው በቦታው የተተካው ሁኔታው አሁንም ያስፈራል ማለት ነው ልጅ ነዋ በቦታው የተተካው ስለዚህ ወደ ቤተልሔም ወደ ይሁዳ አልሄዱም ወደ ናዝሬት ገሊላ ገባ ነው የሚለው ማን አረጋዊ ዮሴፍ እን መቤታችንን ይዞ የተመለሰው ወደ ናዝሬት ገሊላ እና አምላካችን ኢየሱስ ክርስቶስ ያደገው በናዝሬት ገሊላ ስለሆነ መቤታችን የኖረችው በዚያ ስለሆነ ልጇ ኢየሱስ ክርስቶስ ናዝራዊ ይባላል ናዝራዊ ይባላል የተባለው ይፈጸም ዘንድ ይላል ቅዱስ ናዝሬት ገሊላ ወደምትባል መንደር ገባ ነው ሚለው ከስደት መልስ ይህንን የምንተነት ያለ ምክንያት አይደለም እንደው ስለ መንደር ስለ ሰፈር ለማውራት አይደለም ለምን ትንቢቱ ቦታው ተጠቅሶ የተነገረ ስለሆነ ቦታው ከተሳሳተ ትንቢቱን ሀሰት ያደርገዋል። አይሁድና ፈሪሳውያን እኮ ኢየሱስ ክርስቶስ በናዝሬት ስላደገ ናዝራዊ ነው ብለው የተወለደው ምዚያ ስለሚመስላቸው መሲህ ከናዝሬት ከገሊላ አይወጣም ብለው እኮ ተከራክረዋል እና መሲው እሱ አይደለም ለማለት ቦታው የተሳሳቱት እነሱ ናቸው አያቸው እድገቱ አሳሳታቸው እነሱ ናቸው የተሳሳቱት ነገር ግን ግምታቸውን እውነት አርገው ያ የእነሱን የተሳሳተ ግምት ማስረጃ አርገው ጠቅሰው አያቸው መደምደሚያ ላይ ሲደርሱ ሰው አንዳንዴ ራሱ ይገምታል የገመተውን አይወደኝም የሚል ሰው አለ ዝም ብሎ በግምት ከዛ ይጣላል አይወደኝም ብሎ ጸብ ማለት ነው አልወድህም ብለው ሳይነግሩት ማለት ነው ተመልከቱ እንደዚህ ያለ በራሳቸው ግምት ተነሱ ከዚያ በኋላ በግምታቸው ደግሞ መደምደሚያ ላይ ደረሱ ኢየሱስ ክርስቶስ ግን ናዝራዊ የተባለው ናዝሬት ስላደገ ነው የተወለደው ግን የት ነው በቤተልሔም እሱ እና ትንቢትን እኮ ስለሚያቅ ነው ኤልም ከናዝሬት መልካም ነገር ሊወጣ ይችላል መልካም ክርስቶስ መውጫው የት ነው ቤተልሔም ነው አወጣጡ ከቀድሞ ጀምሮ የሆነ አንቺ ቤተልሔም ከይሁዳ ነገስታት ሀገር አታንሽም አወጣጡ ከቀድሞ ጀምሮ የሆነ ንጉስ ከአንቺ ይወለዳልና ተብሎ የሚወጣው ከቤተልሔም ነው ተብሎ ተነራል አያቸው ስለዚህ ይህን ስለሚያውቅ ናትናይል ምናለ መልካም ነገር ከናዝሬት ሊወጣ ይችላል ትንቢቱ ለናዝሬት ነው እንደማለት እኮ ነው አይደለም ንግግር እኮ ልክ አለሁ እውነት አለው አያቸው ልክ ነው ኢየሱስ ክርስቶስ የወጣው ከቤተልሔም የተወለደው በቤተልሔም አያቸው ፀሐይ የወጣው በቤተልሔም ነው ያደገው ነው በናዝሬት ናዝራዊ ያሰኘው የሚያ ነው ስለዚህ ወደ ናዝሬት ገሊላ መቤታችን ወዳለችበት ወደዚያ ማን ተላከ ቅዱስ ገብርኤል ከእግዚአብሔር ዘንድ ተላከ ወደ ማን ቦታውን አወቅን? ወደ ማን ተላከ ወደ አንዲት ድንግል ተላከ በናዝሬት ስንት ደናግላን ይኖራሉ አንዲት ድንግል ማን ናት እልፋ ደናግል ቢገኙ በናዝሬት ያለች አንዲት ድንግል ናት መታችን ምን ማለት ነው በአምላክ ፊት መደንገል ሌላ ነው ልዩ ድንግልናታ ብቸኛ ድንግልናት ናት የሚመስላት የሌለ ዘላለማዊት ድንግል ናት ነው ሌላ ሌላውስ አይን አይሞላም አያች ቢታይ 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 አይን አይሞላም በስጋ ደናግላል ሊኖሩ ይችላሉ። እርሷ ግን አንዲት ናት ርግቤ መደምደሚያ አንዲት ናት ለወለደቻት የተመረጠች ናት አንዲት ናት መሬታችን እያንዳንዷን ቃል ኮ ነው እያፍታታን ያለ ነው አንዲት ወደ አንዲት ድንግ ሀበ አሃቴ ሀገ ሀበ ድንግል እንተተፊረት ለብእሲ ዘስሙ ዮሴፍ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ወደ መሬታችን ወደ ቅድስት ድንግል ማርያም ተላከ ተመልከቱ እና ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል አያችን ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ የድንግሊቱም ስም ማርያም ነበር ይላል አንዲት የምትለዋን ትንሽ ተጨማሪ ማብራሪያ መስጠት ያስፈልጋል አንዲት የሚለው የሚለይ መሆኑን እሰግድ ለአብ ወወልድ ወመንፈስ ቅዱስ አሃተ ስግደተ ለአብ ለወልድ ለመንፈስ ቅዱስ በሉት ፈራችሁት አንዲት ስግደትን አዎ አንዲት ስግደትን እሰግዳል ምን አይነት ስግደት ነው የምንሰግደው ምን ማለት ነው አንዲት ስግደት እሰግዳለሁ አንዲት ስግደት እሰግዳለሁ ካልን በኋላ ሰግደን አንድ ሰግደን ለምን አንተ ብዛቱን ለመግለጽ ከሆነ ለምን እንሰግዳለን ደጋግመን አይደል ይህን ይያል የምንሰግደው ለምን ደጋግመዋለን አንዲት ስግደት ማለት ምን ማለት ነው ልዩ ስግደት አንደኛ ለአብ የሆነ አይነት ስግደት ለወልድ የሆነ አይነት ስግደት ለመንፈስ ቅዱስ በክብር በደረጃ የተበላለጠ ስግደት አንሰግድም ለአብም ለወልድም ለመንፈስ ቅዱስ የምንሰግደው አንድ አይነት ስግደት ነው የአምልኮ ስግደት ነው ልዩ ስግደት ነው አያችሁ ልዩ ስግደት ነው የምንሰግደው በማምለክ ነው የምንሰግደው አምንን ነው የምንሰግደው ለመቤታችን ስንሰግድ አዎ ለመቤታችን የምንሰግደውን እሰግን ለግዝተነ ማርያም ድንግል ወላዲት አምላክ ንላል አተ ስግደት አንል እሰግን ለመስቀል እግዚአብሔር ነው ኢየሱስ ክርስቶስ ንላል አንዲት ስግደት ለአብ ለወል ለመፈ ልዩነቱን እንድናውቀው ነው ልዩ ስግደት ሰግደነው ማናውቀው ወደፊትም ለሌላ ማንሰግደው ለሱ ለብቻው ዓለምን ፈጥሮ ለሚገዛ አምላክ ፍጥረት ሁሉ ለሚንበረከክለት ለሚያመልከው አምላክ ሁሉም በኃይሉ በችሎታው ላደረገ ለሱ በነፍሳችን በስጋችን በአይምሯችን በልቡናችን ጉልበት እንንበረከካል ሰግዳለን በፍጹም ኃይላችን ነው እናመልከዋለን ልዩ ስግደት እንሰግደን አንዲት ስግደት አያቸው አንዲት ድንግል የሚለው ይለያል አይለይም ይለያል አንዴት ቃል ልዩ የምታደርግ ቃል ናት የሚለውን እንድናውቅ ነው በመጽሐፍ ቅዱስ አንዳንድ ቃላትኛ በምናውቀው ብቻ በአማርኛ ውስጥ በአገባብ ውስጥ እንደምናውቀው ብቻ የሚፈቱ እንዳይመስልን ሌላው ቀርቶ የመጽሐፍ ቅዱስ አጻጻፍ ከሰዋሰውና ከህግ በላይ ስለሆነ ከምናውቀው በተቃራኒ ሁሉ ሊተረጉመው ይችላል በቋንቋ መጽሐፍ ቅዱስ እኮ የእግዚአብሔር ቃል ነው ከቋንቋ ህግ በላይ ነው ስለዚህ ምስጢሩን ይዞ ይሄዳል ማለት ነው ሀሳቡን ይዞ ይሄዳል የቋንቋውን ህግ ተከትሎ አይደልንም እንደ ቋንቋ ህግ ይሄዳለ ከዚያም ውጭ ሲሆን ለምን አንልም ማለት ነው መጽሐፍ ቅዱስን በቋንቋ ህግ ልንገዛው ነው ተመልከቱ እንደዚያ ሊሆን አይችልም ማለት ነው ስለዚህ ቆመ ተቀመጠ ሊሆን ይችላል ማለት ነው ቆመ ምን ሊሆን ይችላል ተቀመጠ ሊሆን ይችላል በእግዚአብሔር ቀኝ ተቀምጠዋል ይለናል አንድ ጊዜ ቆሟል ይለናል ምን ማለታቸሁ ቆመ ማለታችሁ ነው ተቀመጠ ማለታችሁ ነው ሊለን ይችላል አይደለም በቃ ቆመ ተቀመጠ ይሆናል ይላል አገባብ ይባላል በሰዋሰው በግዝ ትምህርትና ስለዚህ አገባቡን የሚፈጥረው ለቋንቋው ህግ የሚፈጥርለት መጽሐፍ ቅዱስ ነው ይሄን መገንዘብ ያስፈልጋል ስለዚህ አንዲት የምትለዋ ቃል ረቀቅ ብላ ትፈታለች ነው ሌላ እናምጣ ይሄን መሰለ ነቢዬ እግዚአብሔር ዳዊት ሲጸልይ አሃተ ሳአልክወለ እግዚአብሔር ወኪአሃ አሐስስ እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ ነቢይ እግዚአብሔር ቅዱስ ዳዊት እግዚአብሔርን የለመነው አንዲት ነገር ነው ወይ ብዬ ብጠይቃችሁ አወትላላችሁ አንዲት ነገር ብቻ ነው የለመነው ብዙ ነው የለመነው ጸሎትኑ መዝሙሩን ሁሉ የሞላው ልመና ነው አደል ታዲያ ምን ማለት ነው አንዲት ነገር ለመንኩ ታዲያ ዋሽቶ ነው ዋሽዶም አይደለም አያቸው ምን ማለት ነው ልመናውን አሁን በዚህ አንዲት ነገር ለመንኩት ብሎ የለመነውን ልመና ከሌሎች ልመናዎቹ ሁሉ ለማስበለጥ ነው ለማስበለጥ ነው ምንድን ነው ልመናው ካላቸው ተመልከቱ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ መቅደሱን እመለከት ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ አለ በእግዚአብሔር ቤት እንደ ልዩ ጸጋ አድርጎ የሚቆጥረው ነገር የለም ነው ዳዊት ለዚያ ነው ብዙ ቦታ ነው እኮ ያለው ከአይላፋት ይልቅ በአደባባዮች አንዲት ቀን ትሻላለች በመቅደስ በአደባባይ እልፍ አይላፋት ዘመን ሌላ ቦታ ስንገዋለል ስንቀዋለል ከምኖር ወዲ ወዲያ እያልኩኝ በአንተ ቤት አንዲት ቀን ብኖር ይበልጣላል አያችሁ በእግዚአብሔር ቤት ይህም ብቻ አደለ በሀጣን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት ብጣል መረጥኳል ስለዚህ ከማናቸውም ነገር በእግዚአብሔር ቤት መኖርን ነቢ እግዚአብሔር ዳዊት ያስቀድማል ወይም ያስፈልጣል ከዚህ የተነሳ አንዲት ልመና የሚለው ይህች ልመናዬን የሚመስል ልመና የለኝም ነው የለኝም ይሄ ብቻ ነው ልመና አያቸው ልዩ ልመና ነው የለመንኩት ነው መልክቱ ይሄ ነው ስለዚህ አንዲት ድንግል የሚለው ራሱ የመቤታችንን ድንግልና ልዩ ድንግልና መሆኑን ቤታችን በሀሳቧም በስጋዋም ድንግል በነፍስ በስጋዋ ድንግል ቅድመ ጸኒስ ጊዜ ጸኒስና ድረ ጸኒስ ከመጽነሷ በፊት በጸነሰች ጊዜ ከጸነሰች በኋላ ቅድመ ወሊድ ጊዜ ወሊድና ድረ ወሊድ ከመውለዷ በፊት በምትወልድበት ጊዜና ከወለደች በኋላ መታችን ድንግልናት ዘላለማዊት ድንግልናት መታችን ወትረ ድንግል እንላለን ምንጊዜም ድንግል ወትረ ድንግል ማርያ መታችን እና መታችን ዘላለማዊት ድንግልናት ከዚህ የተነሳ ልዩ ድንግልናት መልአኩ ቅዱስ ገብርኤል እንደዚህ የሆነች ፍጽምት ድንግል ዘንድ ነው የተላከው ማለት ነው ቅዱስ ገብርኤል እና ወደ አንዴት ድንግል ከእግዚአብሔር ዘንድ ተላከ ይላል ከዛ በኋላ በስም ያስተዋውቀናል በስም ነው አደል የሚጀምረው ትውውቅ እና ምን ይላል ወስማ ለይእቲ ድንግል ማርያም የዚህች ድንግል ስሟ ማን ነው አለ የሚጨመረውን ይጨምራል ቅዱስ ሉቃስ በደንብ ልብ ብላችሁ እንድታስተውሉት ያስፈልጋል አሁን ግን ወደ መቤታችን ሲላክ ገና አላበሰራትም እሷም ቃሉን ተቀብላ አካላዊ ቃልን አልጸነሰችም በቤተ መቅደስ ሲያገኛት ስለዚህ የዚያን ጊዜ ክብሯ ፍጹም ድንግልናዋ ነው ንጽህ ነው የዚያን ጊዜ ክብሯ አደለም በክብረ ድንግልና ላይ ደግሞ ክብረ ወሊድ ተሰጣት ክብረ ወሊዷ ደግሞ አምላክን መውለድ ነው የመቤታችን ክብር እኮ እየጨመረ እየጨመረ አሁን ወደፊት እየቀጠለ ሚሄድ ነው መቆሚያ የሌለው ክብር ነው የመቤታችን ክብር እንኳን የመቤታችን የሐዋርያቱ የአገልጋዩ ክብር እየጨመረ የሚሄድ የሚፈካ ክብር ነው ቅዱስ ጳውሎስ ስለዚህ ተናግሯል በጣም የሚያስደንቃለ ሙሴ ከእግዚአብሔር ጋር ሲነጋገር ክብረ ነበረው አለ የክብሩ መታወቂያም እግዚአብሔር በግንባሩ ብርሃን ሳለበት አለ ያን ብርሃን ሊያዩ ስላልቻሉና ኦ ሙሴ ተገልበብለነ ሙሴ ፊትን ሸፍንልን ልናየ ያልቻልንም ስላሉት በጨርቅ በመጠምጠሚያ በኩፌት በቆፍ ሸፈነው አንደኛ በመጋረጃ ይሸፈናል ምንም ቢያበራቅሉ የሚጋረድ ክብር ነው ማለት ነው ሁለተኛ ያም አልቀጠለም ደግሞ ቀስ አድርጎ ዲስቻርጅ እንደሚያደረግ ነገር ብሎ ደግሞ ከሰመ ማለት አያቸው በፊቱ የተሳለ የሚሻር ክብር የተባለ ለዛ ነው አንደኛ በመጋረጃ የሚሸፈን ሁለተኛ ዘጊቶ የሚጠፋ ክብር ሙሴ የኦሪት አገልጋይ ነው አለ ቅዱስ ጳውሎስ እኛ ግን የአዲስ አገልጋዮች ነና ሙሴ ክብር ነበረው የኦሪቱ አገልጋይ ሙሴ እና አገልጋዮቿ ካህናት ክብር ከነበራቸው የአዲስ ኪዳን አገልጋዮች እኛማ የበለጠ ክብር አለን አለ እና ክብሩን ከክብር እንዴት እንደሚያነጻጽረው ነው አሁን ማሳያችሁ ምጠቅስላችሁ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 12 ጀምሮ ብዙ አተታ ሳላበዛ አሳውን ስለ ገለጥኩላችሁ እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ ይሻር የነበረውን የሙሴን እንዳይመለከቱ በፊቱ መጋረጃ እንዳደረገ ብርሃኑን በመጋረጃ እንደከለለ እንደ ሙሴ አይደለንም ነገር ግን ሀሳባቸው ደነዘዘ የነዛ የእስራኤላውያኑ እንደዚያም ሆኖ ማለት ነው ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል በክርስቶስ ብቻ የተሻረ ነውና ነገር ግን እስከ ዛሬ ድረስ የሙሴ መጻፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል ጌታ መንፈስ ነው የጌታ መንፈስ ባለበት በዚያ አርነት አለ እኛ ሁላችን አለ ወደ ራሱ መጣ እኛ ሁላችን በመጋረጃ በማይከደን ፊት በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭ የሙሴ ፊት እንዳበራ እያበራን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ከክብር ወደ ምን አያቸው ሐዋርያት እንደዚህ ናቸው የሐዋርያት ክብር እየፈካ ነው የሚመጣው ነው አያቸው ክርስቲያኖች በዚህ ቢጋደሉ ቢኖሩ ክብር አላቸው አይደለም በጻጋ ይከብራሉ ከዛስ ወደ ላይ ወደ ሰማይ ሲሄዱ በክብር ላይ ክብር እየተጨመረላቸው አይደል የሚመጣው ክብር አይቋረጥም ሲጨምር ይኖራል ካልዘጉት ካላጠፉት ካላበላሹት ሲመነጭም ነው እና ለምን እንደሆነ ያመጣ ነው የመቤታችን ክብርሳ ሐዋርያት የቃሉ ሐዋርያት ሁነው ለማስተማር የተላኩ ናቸው ባላደራ ሁነው አካላዊ ቃል በማህፀኗ ተቀርጾ ከእርሷ የተወለደ መቤታችን ቅድስት ድንግል ማርያም እንዴት ታብለጨልጭ ይሆን እንዴት ታበራ ይሆን እንዴት ፀሐይን ተጎናጽፋ ይሆን መጽሐፍ ቅዱስ እንደሚነግረን እንዴት ጨረቃን ተጫምታ ይሆን ከቀን ወደ ቀን እንደምን ይሆን ክብሯ እንዴት ይጨምር ይሆን ይህ ክብሯ ባለቤት እግዚአብሔር ስለሆነ ተመልከቱ ሰው የሚቀንሰውና የሚጨምረው ክብር የላትም መቤታችን የሚያከብራት ይከብራል የቅዳሴ ማርያም መጨረሻ ይህን ቅዳሴ የሚቀድስ ካህን ድንግል ማርያምን የሚቀድሳት አይም ሰለው አላ ለሊሁት ቀደስ እሱ ራሱ ይቀደሳል እንጂላል ተመልከቱ ራሱ ይቀደሳል እ እና መሬታችን እንደዚህ ናት ስለዚህም ክብሯ እየጨመረ እየጨመረ ነው የሚመጣው እና ይህንን ሀቄን እውነት መረዳት ያስፈልጋል ነው ታዲያ እንግዲህ መልአኩ ተላከ ወደ ማን ወደ አንዴት ድንግል የድንግሊቱ ስም ማን ነው ማርያ ይህን የጻፈልን ነው ሉቃስ ነው የድንግሊቱም ስም ማርያም ነበር ብሎ ከገለጠልን በኋላ ከዚህ በኋላ እመቤታችንን አምላክን ፀንሳ ከወለደች በኋላ ማርያም አይደለም የሚሏት ይህን የሚያውቁ ማለት ነው ይህን የሚያውቁ አምላክን ወልዳለች የሚሉ ማርያም አደለም ስሟ ነው ተመልከቱ እናት አባቷ ያወጡላት ስም ነው አደለም ስሟ ነው ይህን ማርያም የሚለውንም እያቃለልን አይደለም የመሬታችንን ስም ሌሎችም ግን ተጠርተውበታል በዚህ ክብር ባለው ስሟ ላይ ህይወቷ ማንነቷ ስሟን ከሌሎች ሰዎች ስም ለየው አከበረው አንደኛ ስሟ በራሱ የከበረ ነው የመጀመሪያው ሁለተኛ አምላክን ስለወለደች በዚህ ስም ላይ ክብር ተጨምሮላት መጽሐፍት ሲጠሯት እንዴት እንደሆነ እንድንመለከት ነው ሀሳቡ እንድንረዳው ነው ፅንሰ ቅዱስ ሉቃስ ለምሳሌ በሌሎች አንቀጾችም ልናይ እንችላለን የሐዋርያ ስራን የጻፈ ነው ቅዱስ ሉቃስ ነው የሐዋርያ ስራ የመጀመሪያው ምዕራፍ ምን ይለናል የመንፈስ ቅዱስን መውረድ ሐዋርያት ተሰብስበው በአንድ ቤት በጽራ ጽዮን ይጸልዩ በአንድ ልብ በአንድ ሀሳብ ሆኖ ይጸልዩ እንደነበረ ይናገራል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳረገ እና ተስፋውን የተስፋውን ቃል የመንፈስ ቅዱስ መውረድ እንዲጠባበቁ እንዳዘዛቸው የሐዋርያ ሥራ ምዕራፍ አንድ ይናገራል ምዕራፍ ሁለት ላይ ደግሞ መንፈስ ቅዱስ እንደወረደላቸው ይነግረናል ማለት ነው ይህን ሲዘረዝር ይህን ሲገልጽ በአንድ ቤት ውስጥ ሐዋርያት ከሌሎች ቅዱሳት አንስት እና ከአርዴት ጋር እንዴት ይጸልዩ እንደነበር ሲናገር ዝርዝራቸውን ሲያወጣ እንዴት አድርጎ እንደገለጸ እመቤታችን እንዴት እንደጠቀሳት እንድናይ ነው ምን ብሎ ጠራት ማርያም ብሎ ጠራት ወይ እንዲህ ይላል የሐዋርያት ሥራ ምዕራፍ አንድ ከቁጥር 1 ሁለት በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው በገቡም ጊዜ ወደሚኖሩበት ሰገነት ወጡ ጴጥሮስና ዮሐንስ ዮሐንስም ያዕቆብም እንድሪያስም ፊልጶስም ቶማስም በርቶሎሜዎስም ማቴዎስም የልፌዎስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም ሐዋርያት ናቸው እነዚህ ይሁዳም እነዚህ ሁሉ ከሴቶችና ሴቶችን ጠቅልል አድርጎ አሁን የሁሉንም እንግዲህ የሴቶችንም የአርድትንም አይዘረዝርም ዋነኞቹን ሐዋርያትን ስም ጠራ አደለም ከዚያ በኋላ ደግሞ ቅዱሳት አንስቱን ምናለ አንድ ላይ ከሴቶች አለ እናጠቀሳቸው መቤታችን ከሴቶች ተለይታ የተባረከች ናት ሴቶች የሚለው ውስጥ ብቻ ዝም ብላ አብራ ትቀመጥ ማያች አንቺ ከሴቶች መካከል ምንድነሽ ይላል ተለይተሽ የተባረክሽ ነሽላል ቅድስት ናት መቤታችን ልዩ ናት ስለዚህ ከሴቶችና ይላል ከኢየሱስ እናት ከማርያም አያቸው ማርያም ብቻ ይላትም ማን ይላታል አዎ እኮ በጣም እኮ የሚያስደንቅ ነው እኛ በባህልም እኮ እንዲህ ተሰርቶልናል አንዲት ሴት ህጻናት ልጆችን ተወልደው ስም እያላቸው በስም እንኳን አይጠሩ ሚሚ ማሙሽ እየተባለ ከዛ በኋላ ከፍ ሲሉ ደግሞ በስም ባንጠራቸው ህጻና ደረጉን እንዴ ይላሉ አደለም ልጆቹም ራሳቸው ስለዚህ በትክክል በስም መጠራት አለባቸው በስም ሲጠሩ ይቆያሉ ማለት ነው ከዛ በኋላ ደግሞ ሲያገቡ ወይዘሮ ይባላሉ ከወይዘሪት ሴቶቹ አቶ እየተባለ ይጠራል ሴት ልጅ ስትወልድ ምን ይባላል ስትጠር የገሌ ናት አትባለም ባህሉ እንደዛ አይደለም መውለድ ክብር ስለሆነ በቀደመ ልጇ የገሌን ና ትባላለች ማለት ነው አያቸው እንዴት መውለድ ክብር ሁኖ አጠቃቀሱ አነጋገሩ አምላክን የወለደች መቤታችን ቅዱስ ድንግል ማርያም እና ይህን በባህል ደረጃ እንዲ ያለውን የማይረዳ ሰው ይህን ለመረዳት ደግሞ ጭንቅ ይሆንበታል ከአይምሮ በላይ ነው በእውነቱ የሆነው እና አባቶቻችን ልንቀበለው የሚገባውን መንፈሳዊ ሀሳብ እንድንቀበል የሚያስችል የአይምሮ አደረጃጀት እየሰሩልን ነው ለዛ ነው አሁን ለምሳሌ ለቅዱሳን ስግደት ለሰው ጭንቅ የሚሆንበት ለምን ይመስላችኋል ጉልበስ ስሞ ያላደገ ልጄ ናት አባቱን እግሩን እግር ያላጠበ ብርክክ ማለት ጎንበስ እንጨቱ ጎንበስ በል ናድገን በዚህ አይነት ሁኔታ ያላደገ ደረቱን አሳብጦ እየተጋፋ የሚሄድ ሰው ትትና አንገት መስበር የሚባለውን ማያቅ ለእግዚአብሔር መስገድ እኮ አያውቁም እንደዚህ ለቅዱሳን አንሰግድ የሚሏችሁ ሰዎች ውስጣቸው ያለ ትቢት ነው ለእግዚአብሔር ብቻ በመስገድ ያሳብባሉ ለቅዱሳን አንሰግድ የሚላሉ እንጂ እኮ ስግደትን ልቡናቸው የሚቃወምባቸው ሰዎች ናቸው እኮ ለእግዚአብሔር ስ መች ይሰግዳሉ እንደ እውነቱ ለመናገር እውነትን እነጋገር ከተባለ ይት ይሰገዳል ሲዘሉ አይተናል ሲጨፍሩ አይተናል ሲንከባልሉ አይተናል ሲሰግዱ አላየንማ ሐቁ እኮ ይሄ ነው ያልታየ ነገር ነው ስለዚህ ማደግ አለበት የመጽሐፍ ቅዱስን ሀሳብ ለመቀበል በባህል የተደገፈ አደለም በማህበረሰብ ስሪት የተደገፈ ነገር መምጣት አለበት ያ ሲሆን የመጽሐፍ ቅዱስ ሀሳብ መቀበል ቀላል ይሆናል እና ካልሆነ ግን እንደ ባህልም እንደ ማኅበረሰብም በፍጹም ከመንፈሰ ሀሳብ በተቃራኒ ሲኖር የነበረ ሰው መንፈሳ አስተሳሰቦችን መቀበል እንደሚቸግር በሐዋርያው ቶማስ መረዳት ይቻላል ሐዋርያው ቶማስ የነበረበት ማህበረሰብ ሰዱቃውያን ይባላሉ ትንሣኤ ሙታንን አያምኑም። ወደ ክርስቶስ መጥቶ ለአዋሪያነት ተጠርቶ ሲሰማ ሲማር ቆይቶ ሙታን ሲነሱ አይቶ እንኳን ያ የኖረበት ነገር ግን በጣም ጭንቆ ነው ጌታችን ከተነሳ በኋላ እንዴት ሳልዳስ ሰው ጣቴን ሳላስገባ እንዴት ይሆናል አለ አያችሁ የምናድግበት ሁኔታ ተቀብለን አምነነው ልንኖረው ለሚገባ እውነት ተቃራኒ እንዴት እንደሚያረገን ወይም ደግሞ ያንን ለመሻር ምን ያህል ጊዜ እንደሚወስድብን ይህን ነው የሚያሳየው? እንዲህ ባለ መንፈሳዊ አመለካከትና አስተሳሰብ መወለድና ማደግ ግን እንዴት እንደሚጠቅም እንድናቅ ነው ስለዚህ ዋናው ነጥብ መሬታችን ቅድስት ድንግል ማርያም ስሟ ማርያም ነው በእውነት ነገር ግን በዚህ ላይ አምላክን ወልዳለችና የአምላክናት ማርያም ድንግል ማርያም እያለን መቤታችን ቅድስት ድንግል ማርያም እያል ቅድስተ ቅዱሳን ማርያም ወላዲታ አምላክ ማርያም እማምላክ እያል መታችንን ማምላክ ወላዲታ አምላክ እያል እንጠራታለን ለዚያ ነው ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ከደቀ መዛሙርት ማለት ነው ከአርዴት ጋራ በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል ይህን ያለማን ነው ቅዱስ ሉቃስ በሐዋርያት ስራ ቅዱስ ዮሐንስስ ዮሐንስ የቃና ዘገሊላን የጻፈልን ተመልከቱ እርሱ ነው በቃና ዘገሊላ ወሳልስ እለት ከብካብ ከሆነ በቃና ዘገሊላ በሶስተኛው ቀን ሰርጎን ውሃለወት ህየ እሙ ለእግዚ ኢየሱስ ማርያም እንኳን አይላት የኢየሱስ ክርስቶስ እናትም በቃ ከዚህ በላይ ምን ክብራል የአምላክ እናትም እዚያ ነበረች ከልጇ ጋር የኢየሱስም ምናት አያችሁ እንዴት እንደተጨመረ እንደ ለዚያ ነው እንግዲህ አጠራር እንዴት እንደሚያደግ አሁን እኛ በፍቅራችን ልክ ነው አያችሁ ምን በመውደዳችን ልክ እውነቱን በተቀበል ነውእና ባመን ነው ልክ ነው የምንጠራው ከዛ የተነሳ አጠራራችን ልዩ ልዩ ነው ልዩ ልዩ ነው ልዩ ልዩ ነው በእውነት እና የሚገባ ነው የሚለው እንድናቅ እና መላእኩ ቅዱስ ገብርኤል ሊቀ መላእክት ወደ ወደ ቅድስት ድንግል ማርያም ምን አደረገ ተላከ ተላከ እና በመጻፍት ተጽፏል በነገረ ማርያም ነገረ ብስራት ማለት ነው በትርጓሜ መጻህፍት በመቤታችን የመቤታችን ነገር በሚናገሩ ድርሳናት እና አባይ ሳቅ የተባለ ሰው ደግሞ በደረሰው ድርሰት ስለመቤታችን መቤታችን ብስራት መልአኩ እንዴት እንደተላከ መጀመሪያ እግዚአብሔር አብ ቅዱስ ገብርኤልን ይላል ከዚያ በኋላ ለእናትነት ለልጄ እናትነት ስለመረጥኳት በቅዱስ ገብርኤል እንደተቆጣ እንዳትቆጣባት እና እንደ በቷንም ማሰር አትችልም ለጠየቀች ጥያቄ ግልጽ ማብራሪያ ስጥ ከማስጠንቀቂያ ጋር ቅዱስ ገብርኤልን እንዴት አድርጎ እና እግዚአብሔር ሀብ ከሰማይ ሆኖ ተመለከተ አሻታት እንዳንቺ አለ አላገኘም ብርሃናዊ መልአኩን ቅዱስ ገብርኤልን ምን አደረገው ወደ አንቺ ሰደደ ላከው እና ቅዱስ ገብርኤል በማሳሰቢያ ነው የመጣው ነው በማሳሰቢያ ነው የመጣው እና ደግሞ መሬታችንን ለማብሰር እድል ስላገኘ መመረጥ ስለሆነ ማለት ነው ከሌሎች መላእክት እጅግ በጣም ተደስቷል አለም ሁሉ የሚድንበትን የምስራች ለመናገር የተገባ ሁኖ ስለተሰጠው ልዩ ጸጋ ልዩ ክብር አድርጎት በደስታ ከእግዚአብሔር ፊት ወጣ እና የተደሰተ ሰው አንድ የሆነ ነገር ስንሸለም ያለንን ውስጣዊ ደስታ እንዴት ነው ምንገልጸው እንዴት እንዘላለን ፊታችን እንዴት ያበራል መልኩ ክንፉን እያማታ ተመልከቱ አብርቶ እዩልኝ ስሙልኝ እያለ ሲበር ሲከንፍ ወደ እና ገባ እዛ ላይ ነገሩ ማስጠንቀቂያው ይገርማቸዋል ደሞ አንደኛ በመላእክ ግርማ እንዳታስደነግጣት በግርማ እንዳይታይ ማለት ነው ሲገለጥ እንኳን ሁለተኛ እንደ ወጣት ገና እንደ ልጅ ግር ሁነ እንደሱ እንዳትታያት ነገሯ ጭምት ነው ሰው አትቀርብም ቃሏ አጭር ነው ስለዚህ ሰው ስታይ ትሸሻለች ጎልማሶችን የሚያታልኑ ጎልማሶች ጋር አልኖረችም ስለዚህ እንደ ሱ አይነት ሰው ሁነ አትቅርብ አያስደንቅም እንደዚያ እንዳትቀር እና ምራቋጥ ያረግ አረጋዊ ብስል ሰው ሁነ እንድትቀር እና ታጥቆ አደግድጎ ይህን ሌሎች አይረዱትም የት ታሪኩ በቃ መጽሐፍ ቅዱስ ላይ የተጻፈውን ብቻ ነው የሚያነቡት በአይነ ህሊና እንኳን ሂደው ይህን የመሰለ ድንቅ ምስጢር ሲፈጸም ሁኔታው ምን ይመስል ነበር ወይም ምን ሊመስል ይችል ነበር ብሎ የሚጠይቅ አይምሮም የላቸውም የሞተ ነው ይሄ ነገሩን አይዘከርም ዘሎታል ይሄ በክደት በኑፋቂ ያለ ሰው አይመ እንኳንና እንደዚህ ነገሩ ላይ ሊራቀቁ ሊያስቡ ይቅሩና የተጻፈው ሊቀበሉ ይችል የተጻፈው እንኳ ተረት አድርጎ ነው ያየው ህሊ ናቸው ግን ይሄ ነገር እንዲሁ ዝም ብሎ በለወሳስ የሆነ ነገር ይመስለናል እንዴት ነው የሆነው ማሰብ ያስፈልጋል ማለት ነው እውነት በዚህ ብቻ ስንመሰጥ እድሜ አልፍ እንዴት ነበር አሳይኝ እንደው የሆነውን እንኳ ተብሎ ሊን አይጠይቅም ሱባ አይገባበትም ተጽፎ እንኳ ባይገኝ ማለት ነው ቅዱሳኑ ይህን ደረሱ ይህን ጻፉ የምንላቸው ልቦለድ አይደለም ልቦለድ አይደለም ነገሩ ቢገርማቸው ሁሉም ድርሻቸውን ለመውሰድ ሞክረዋል ይህን ነገር ንገሪን ይህን ያን ነገር ግለጽን ሐዋርያትም መሬታችን ጠይቀዋታል ስትጸንሹ እንዴት ነበር ብለው ይቀዋታል ውዳሴ ማርያም ትርጓሚ ማንበብ አይልሳን ዘይክ ነቢ በዘይት ነገር በንቲያኪ ስለ አንቺ የሚነገረውን ገናንነት መናገር የሚችል አንደ እንደምን ያለ ነው የሚለውን በትርጓሚ አንበቡት ሐዋርያት ጠይቀዋታል ልትናገር ስጀምር ለዚህ አልበቁም ይሄ ሚስጢር ያንቺ ነው ብሎ መልአክ እንዴት እንዳስቆማት ተጽፏል ተመልከቱ እና ሊገለጥ የሚገባውን ያህል ግን ግለጥልን ያሉት ቅዱሳን የግለጠላቸው ተራቀዋል ተራቀዋል እነ ቅዱስ ኤፍሬም ነ ቅዱስ ያሬት ተመልከቱ ቅዱሳን ሁሉ ስለ የጻፉ ሁሉ በደም ጽፈዋል እና ስለዚህ እንዲህ ይህን መስለህና ገብተ አናግራት ብሎታል እግዚአብሔር መላኩ ስለዚህ እርሱ ወደ እርሷ ገብቶ ይላል አደለም መጽሐፍ ወደ እርሷ ገብቶ ወደ እርሷ ገብቶ ማለት አንደኛ እሷ ካለችበት ስፍራ ቀርቦ ተጠግቶ ማለት ነው አደለም ውሳጤ ሳጤ መንጦላይት ውስጥ ገብቶ ማለት ነው ወደ እርሷ ገብቶ ማለት ወደ እሷ ባህሪ ለእሷ አስተሳሰብ ለእሷ እምነት እና ለእሷ አቀባበል በሚገባ አንደኛ ሰው ሁኖ ከሰውም አረጋዊ አደለም ሆኖ እሷ ሊናዋ ሊቀበለው የሚገባ አይነት ሰው ሁኖ ማለት ወደ እሷ ገብቶ ማለት ወደ እሷ ልክ መጥቶ ማለት ወደዛ መጥቶ ሚስጥር አለ ወደ እሷ ገብቶ እንዲ ዝም ተብሎ ተነቦ የሚታለፍ ቃል አደለም አያችን እንደዚያ ገብቶ ነው ያነጋገራት በትክክል እና ያም ሆኖ መቤታችን አበጥራ ፈትሻ መዝና ነው ነገሩ ከእግዚአብሔር መሆኑን አረጋግጣ ነው ቃሉን የተቀበለች እና በጣም ያስደንቃል በቅዱሳት መጻሕፍት ለቅዱስ ገብርኤል እኮ የምስራች መናገር ምሳሌ ሆነው የተጻፉ በብሉ ኪዳን እኮ መጻሕፍት አሉ እኛውን ታሪኮቹ ዝም ብለን የምናውቃቸው አብርሃም ለልጁ ለይስቅ ሚስት ለማግኘት ብሎ ማንን ነው የላከው ይላል እያውብርን አደለም የቤቱን አገልጋይ ብር እኮ የቅዱስ ገብርኤል ምሳሌ እኮ ነው አለ እኮ በደንብ ይመጣል ይስቅ ማነው ነው ርብቃ ማናት የሚለውም ማምጣት ነው እና ቃል መለኮት ከስጋ ሲዋሃድ የነበረውን ሁኔታ በባልና በሚስት ይገለጣልና ማለት ግን ለዚ አማጭ ሆኖ የሄደ የአብርሃም አገልጋይ አብርሃም የእግዚአብሔር ምሳሌ እንዲህ ያሉ በጣም ብዙ ታሪኮችን ማምጣት ይቻላል ነው እንዲሁ ከንቱ አደል በመጽሐፍ በብሉ ኪዳን ራሱን ጉዳዩን የተመለከተ ምሳሌ የተመሰለለት ሱባ የተቆጠረለት ጉዳይ ነው ነገረ ብስራት ቀላል ነገር አደለ ስለዚህ ቤታችን ቅድስት ድንግል ማርያም መላአኩን የመላአኩን ቃል መዝና ፈትሻ ቃሉን ተቀበለች የዚህን ጊዜ አምና የተቀበለች ስለሆነች አንደኛ ፈቃዷ መጠየቅ አለበት የምስራች እኮ እንዲሁ አደለም ፈቃዷንም የሚጠይቅ ነው ማለት ነው መዝና ይሁንልኝ ይደረግልኝ አለ ያለ ፈቃዷ ቢያድር ሌላ ጉዳይ ነው እና ባላመነች ሴት ሰውነት ማደር ነው የሚሆነው እና መታችን የታመነች ናት የምታምን ናት እና ቃሏን ምክንያት አድርጎ አካላዊ ቃል በማህፀኗ ተቀረጸ እና ከዚህም በላይ የሚሰፋ ታሪክ አለው እለቱን በማስታወስ በረከት እንዳያልፈን ነው ትምህርቱን ያነሳ ነው ይቆየን የሰማ ነውን በልቦናችን ጽላት ይጻፈልን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን ከመላከ ብስራት ከቅዱስ ገብርኤል ከሜታችን ከቅዱስ ድንግል ማርያም ከቅዱስ ደቅሲዎስ ረድኤት በረከት ይክፈለን አሜን አብሮ ያሰማን لا تقلو تن الناس